ተመልካቾቻችን ለጤናዬ ሰዓት ላይ ደርሰናል ማለት ነው። ከእንግዳዬ ጋር ዛሬ ደግሞ ስለምን እናወራለን? እንኳን ደህና መጣ። እንኳን ደህና ቆየሽኝ። ራስን አስተዋውቀንና ዛሬ ስለምንድን ነው የምናወራው? እኔ እንግዲህ ሽመልስ ተስፋ ይባላለሁ፣ የድንገተኛ ቀዶ ሕክምና ባለሙያ ነኝ። ዛሬ የምናወራበት ርዕስ ሲዜሪያን ሴክሽን ወይንም በቀዶ ሕክምና አንድን እናት እንድትወልድ የማድረግ ፕሮሲጀር ላይ ነው የምናወራው ማለት ነው። ቀዶ ጥገና ወይም ሲሴክሽን ምን ማለት ነው? ከዛ እንጀምር። እንግዲህ ሲዜሪያን ሴክሽን ሙሉ ትርጉሙ አንዲት እናት ነፍሰ ጡር እናት ከ28 ሳምንት እርግዝና በኋላ በተለያየ ምክንያት ሊሆን ይችላል ቀዶ ሕክምና በመታገስ ሆዷ ላይና ማህፀኗ ላይ በሚደረግ ቀዶ ሕክምና እንድትወልድ የማድረግ ወይም የማስቻል ፕሮሲጀር ስያሜ ነው። ሲዜሪያን ሴክሽን ወይም ቀዶ ጥገና በምን በምን ምክንያቶች ነው የሚሰጠው? እንግዲህ ሲዜሪያን ሴክሽን ረዘም ያለ ጊዜ የቆየ ወይም በዓለማችን እስካሉት የቀዶ ሕክምና አገልግሎቶች የቆየ ፕሮሲጀር እንደሆነ ይነገራል። ምናልባትም ወደ 100 ዓመት ዓለም ወይም ቢፎር ክራይስት ጀምሮ ያለ የቀዶ ሕክምና አገልግሎት ነው። በዚህ ሂደትም እንግዲህ መጀመሪያ ሲጀመር በሞቱ ህይወታቸው ባለፈ እናቶች ላይ ልጁን ለማትረፍ ሲባል እየተሰራ ቀስ እያለ እያደገ ከ17ኛው ክፍለ ዘመን ጀምሮ እጅግ ዘመናዊ በሆነ የቀዶ ሕክምና ጥበብና የተለያዩ የማደዘዣ ሂደቶችን በመጠቀም ሴፍ እየሆነና እየተሻሻለ የመጣ ፕሮሲጀር ነው። እንግዲህ ይህ ቀዶ ሕክምና ለሚወልዱ እናቶች በማህፀን መውለድ ማለት በኖርማል ፕሮሰስ የስፖንታኒስ ቫጃናል ዴሊቨሪ በምንለው አይነት መውለድ ያልቻሉ እናቶች በተለያየ ምክንያት የሚሰጥ ፕሮሲጀር ነው። ላብነት ባነሳልሽ የአመጣጥ ችግር ቢኖር የጽንሱ አመጣጥ በእግሩ የሚባለው ብሪጅ የሚባለው ሊሆን ይችላል። የአቀማመጥ ችግር ወደ ጎን ሆኖ ሊሆን ይችላል። መንታ ሆኖ የመጀመሪያው ልጅ አሁንም በቂጡ ተቀምጦ ሲመጣ ሊሆን ይችላል። ከፍተኛ የደም መፍሰስ ያላቸው እናቶች በተለያየ ምክንያት ሊሆን ይችላል። የእንግዴ ልጁ ቀድሞ ሊላቀቅ ይችላል፣ ወይም የእንግዴ ልጁ ቀድሞ ከጽንሱ የሚመጣበት ሁኔታ ሊኖር ይችላል። የማህፀን ጥበት ብዙን ጊዜ የማህፀን ጥበት በሚኖርበት ሰዓት እና እናትየው በማህፀን አመጣ መውለድ በማትችልበት ሁኔታ ይህ ፕሮሲጀር ሊሰራ ይችላል። የተለያዩ ኢንፌክሽኖችን ለመከላከል ለምሳሌ የኤችአይቪ ትራንስሚሽንም ለመከላከል ልንጠቀመው እንችላለን። የተለያዩ የምጥ መርፌዎችን ሰጥተን ማዋለድ ማንችላቸው እና በማህፀን መውለድ የማይችሉ እናቶችን ይህንን ፕሮሲጀር በመስራት ህይወታቸውን ማዳን ይቻላል እና ህፃኑም ስናይ የጽንሱ መታፈን ሲኖር ህጻናት ምጥ ላይ ሆኖ መታፈን ሲኖር ይህን አገልግሎት በመስጠት የህፃኑን ህይወት እና የእናትየውን ህይወት ማትረፍ ይቻላል። እነዚህ ከብዙ በጥቂቱ የሚሰራባቸው። ከዚህ ጋር በተያያዘ የቀዶ ጥገና ወሊድ እየጨመረ ነው የሚባል ነገር አለ እና ከዓለም አንጻርስ ሁኔታውን እንዴት ታይዋል? እንግዲህ ብዙ ጊዜ የሚባል ነገር አለ ሲዜሪያን ሴክሽን ፓንዴሚክ የሚባል ወይም ከፍተኛ የሆነ የሲዜሪያን ሴክሽን በዓለም አቀፍ ደረጃ እየጨመረ ነው የሚባል አንዳንድ ጥናቶች አሉ። ምናልባት የእኛ ሀገር ሁኔታ ከማየት በፊት በዓለም አቀፍ ደረጃ ያለው ፊገር እስከ አሜሪካን ብንሄድ እስከ 30%፣ ሜክሲኮ እንደዚህ ከፍተኛ የሆነ ቁጥር እንዳለ፣ ብራዚል ደግሞ በጣም ከፍተኛ የሆነ ቁጥር ወደ 85% እናቶች በሲዜሪያን ሴክሽን ወይም በቀዶ ሕክምና የወሊድ አገልግሎት እንደሚውሉ ጥናቶች ያሳያሉ። ግን ወደ አፍሪካ ስመጪ በጣም ዝቅተኛ የሆነ ቁጥር ምናልባትም ከ5% ያልበለጠ ቁጥር ያለ ነው እና በዓለም አቀፍ ደረጃ ጨምሯል ማለት አንችልም። ነገር ግን ባደጉ ሀገሮች ላይ በኦፕሬሽን የመውለድ ሂደት ከፍ ያለ እንደሆነ እናያለን። ወደ ሀገራችን ስንመጣ እንግዲህ አጠቃላይ ምስሉ ሲዜሪያን ሴክሽን ከፍተኛ ነው ወይም በማህፀን በቀዶ ሕክምና የወሊድ አገልግሎት ከፍተኛ ነው ማለት አይቻልም። ስቲል ነው ከ10% ያልበለጠ ከ5-10% መሀል ያለ ነው እና ምናልባትም ጨምሯል የሚባለው ሁኔታ የሚገለጸው ከተሞች አካባቢ አንዳንድ ሆስፒታሎች ላይ ፕራይቬት ሆስፒታሎችም አካባቢ ስንሄድ ሰዎች በኦፕሬሽን የመውለድ ሂደት እየጨመረ መሆኑን የሚናገሩበት ሁኔታ አለ። ነገር ግን እንደ ሀገር ስናየው አሁንም ስቲል የእናቶች ሞት ይህ አገልግሎት ካለመኖር የተነሳ ያለበት ሀገር የህጻናት ሞት በከፍተኛ ሁኔታ ያለበት ሁኔታ ስለሆነ ሲዜሪያን ሴክሽን በሀገራችን ከፍተኛ ነው ወይም ብዙ ቁጥር ነው ብለን የምናወራበት ደረጃ ላይ አልደረስንም ስቲል ነው ማለት ነው። በተለይ ገጠር
ላሉ እናቶች የኛ አገልግሎት በሰፊው የለም ማለት እንችላለን። አዎ አሁን ላይ ያው የማዳረስ ሂደት መጀመሪያ ደረጃ ሆስፒታሎችን ጨምሮ ሌሎች ከፍተኛ ሆስፒታሎች የማዳር የመስራትና አገልግሎት የማድረስ ሂደት እንዳለ እና ያው በዚህም ጥሩ የሆነ የኦብስቴትሪክ ወይም የማጸነስ ጽንስ አውትካሙ ጥሩ እንደሆነና እናቶች በፊት ከነበረው ቁጥር አሁን ላይ የእናቶች ሞት የህፃናት ሞት እየቀነሰ ያለበት ሁኔታ እንዳለ ይገለጻል። ግን ገጠር ላይ ስቲል ነው ገና ነን እኛ መስራት ይተበቅብናል ይሄንን አገልግሎት ማዳረስ አለበት ማለት ነው። አንድ እናት በቀዶ ጥገና እስከ ስንት ልጅ መውለድ ትችላለች? እንግዲህ እኛ ሀገር 6 የወለደች እናት እንዳለች ሪከርድ ተደርጓል። ቅድም የባልኩሽ ሀገር ብራዚል ላይ 11 ጊዜ ኦፕሬሽን ተሰርቶላት ልጅ የወለደች እናት አለችና ያው ሂደቱ የሚወሰነው ቀጣይ ባሉ የኦፕሬሽን ሂደቶች ይሄ ኮምፕሊኬሽን ምን ነው አዲሽን ያው ተደጋጋሚ ኦፕሬሽን በሚደረግበት ጊዜ የመጣበቅ ሁኔታ የሆድ ውስጥ ያሉ አንዳንድ ነገሮች የመጣበቅ ሁኔታ ነው። ኦፕሬሽን አስቸጋሪ የማያደርጉት ሁኔታ ካለ መውለድ ይቻላል ማለት ነው። እኛ ሀገር ግን ስቲል ባለው ሪከርድ 6 የወለደች እናት ኦፕሬሽን እንዳለች ተመዝግቧል። ከጥቅሙና ከጉዳቱ አንጻር ሲመዛዘን በማህፀን ከመውለድና በቀዶ ጥገና ከመውለድ የትኛው ይሻላል? የትኛው ይመረጣል? ጉዳትና ጥቅሙንም በዛውም ንገረኝ። እንግዲህ ያው ቀዶ ህክምና አገልግሎት ችግር ሲኖር የሚሰራ ወይንም እንደ አንድ አማራጭ እንጂ የተሻለ አማራጭና ሁሉም እናቶች በቀዶ ህክምና አገልግሎት መውለድ አለብን ብለው የሚያስቡበት አይነት ፕሮሲጀር ወይንም ኦፕሬሽን አይደለም። በማህፀን መውለድ ያልቻለች እናት ወይንም ኢንዲኬሽን ያላት ቅድም ስንገባ የዘረዘርኩልሽ ማለት ሊደረግ ይህ አገልግሎት ሊሰጥ የሚገባቸው የተለዩ እናቶች አሉ እንጂ ማንም እናት ይህን አገልግሎት ለማግኘት ኢንዲኬትድ ካልሆነች በስተቀር አይመከርም። ምክንያቱም ይህ አገልግሎት አንደኛ በከፍተኛ ወጪ የሚሰራ የተለያየ የቀዶ ህክምና ግብዓቶችን ተጠቅመን የምንሰራበት አይነት ፕሮሲጀር ነው። ሌላው የራሱ የሆነ ኮምፕሊኬሽን አለው። አሁን በማህፀን መውለድና በኦፕሬሽን መውለድን ስናወዳድረው የራሱ የሆነ ኮምፕሊኬሽን አለው። ምክንያቱም አንዲት እናት በኦፕሬሽን ስትወልድ ከፍተኛ የሆነ በማህፀን ከመውለድ የበለጠ ደም ሊፈሳት ይችላል። በዚህ ሂደትም ለጉዳት ልትዳረግ የምትችልበት አይነት ሁኔታ አለ። ሆስፒታል ውስጥ የመቆየት ሂደቷ ራሱ ከፍተኛ ነው። በማህፀን ስትወልድ 6 ሰዓት ነው የምትቆየው ቢበዛ። በኦፕሬሽን ግን ስትወልድ ቢያንስ ከ24 ሰዓት እስከ 72 እስከ 48 ሰዓት የመቆየት ሂደት አለ። በዚህ ሆስፒታል ቆይታ ውስጥም የተለያዩ በሽታዎችን አኳያ የማድረግ ቻንስ ይኖራታል። ሌላው ኢንፌክሽን ሊፈጥር ይችላል። ኦፕሬሽኑ የሚሰራው ኢንፌክሽን ሊፈጥር ይችላል። የቁስሉ ህመም አለ። የተለያዩ እንቅስቃሴዋ የመገደብ ሁኔታ አለ። ቤት ውስጥ የመቆየት ሁኔታ ኦፕሬሽን ሰርታለች ፈጥኖ ወደ ስራ ያለመግባት ሁኔታዎች ሪስትሪክትድ የምትሆንበት ሁኔታ ስላለ በዚህ ምክንያት በኦፕሬሽን ከመውለድ የማህፀን መውለድ ይጠቅማል የሚል አንድምታዎች አሉ። ሌላው ከህፃኑ ጋር ያለ ሪሌሽን ነው። በማህፀን የወለደች እናት ወጣ ወዲያው እንደወለደች ልጁን የማጥባት ሂደት ውስጥ ልገባ ትችላለች። ከዛ ተያይዞ ቦንዲንግ የምንለው ነገር አላ በእናትና በልጅ መካከል የሚፈጠረው ቅርርብ አጠቃላይ የእናትየውን የደህንነት ሂደትም ያፋጥነዋል። ለልጁም የምትሰጠውን ፍቅርና የምትቀበለውን ፍቅር ከፍተኛ ያደርገዋል። ሌላው ደግሞ አንዲት እናት በማህፀን አመጣ በምትወልድበት ጊዜ ልጁ ሲወጣ እንግዲህ ያው በማህፀን ሲወጣ ተጨምቆ ነው ሳምባውም ተጨምቆ ነው የሚወጣው እና በዛ ሂደት ሳምባ ውስጥ የሚገኙ አንዳንድ ፈሳሾች አሉ መውጣት ያለባቸው፣ እነዛ ይወጣሉ። ስለዚህ ሲወጣ አልቅሶ ያተነፋፈስ ስርዓቱም ጥሩ ይሆናል ማለት ነው። ግን ቀጥታ በኦፕሬሽን ሰርተሽ ከማህፀኑ ስታወጪ ያ ፈሳሽ ሳምባ ውስጥ እንዳለ የሚሆንበት ሁኔታ አለና ለተለያዩ የመተንፈሻ አካላት ችግር ወዲያው ያለመተንፈስ ችግሮች ሊገጥሙ ይችላሉ። እንደዚህ አይነት ችግሮች ሊገጥሙ ይችላሉ። ሌላው ያው እንዳልኩሽ ወዲያው ተነስቶ ወደ አገልግሎት የመግባት ሁኔታ ይኖራል። የመጨረሻው ጥያቄያችን አንድ እናት በራሷ ፍቃድ በቀዶ ጥገና መውለድ ትችላለች? የሚቻል ከሆነስ ለምንድን ነው ያንን የምትመርጠው? እንግዲህ አንዲት እናት ያለምንም ኢንዲኬሽን ወይንም ያለምንም ችግር ሜዲካል ወይንም ሰርጂካል ኢንዲኬሽን ወይንም እነዚህ ቀዶ ህክምና አገልግሎት እንድታገኝ የሚያደርጉ ምክንያቶች ሳይኖሯት መታ የቀዶ ህክምና አገልግሎት አገኛለሁ ወይንም በማማጥ አልፈልግም
for the sake of pain ሊሆን ይችላል ሌላ ሌላ ነገር ማማታል ፈልግም ኦፕሬሽን ይሰራልኝ ብላ ሪኩዌስት ምታርግበት ሁኔታ ሊኖር ይችላል ግን እንደኛ ሀገር ጤና ተበቃ ባውጣው ፕሮቶኮል በዛ መሰረት ነው የምንሰራው ጤና ተበቃ ኦፕሬሽን መሰጠት አለበት ብሎ ያስቀመጣቸው ሊስቶች አሉ። ያንን ስታሟላ ይሄንን አገልግሎት የምንሰጥበት ሁኔታ ነው ያለው። ነገር ግን ይሄንን አገልግሎት አይሰጡም ማለት አይደለም። አንዳንድ ቦታዎች ላይ የግል ተቋማት ሊሉን ይችላል። አንዳንድ ቦታዎች ላይ እንደዚህ አይነት ነገሮች እንዳሉ እንሰማለን። ኦን ሪኩዌስት ግን አጠቃላይ በማህፀን መውለድ አመጡ በናቹራል ፕሮሰስ መውለድ ተቀሚታ እንዳለው ነገርን አሳምነን ተዋይተን ያንን አገልግሎት እንድታገኝ ነው እናደርጋለን። እጅጋር ያመሰግናለሁ ተመልካቾቻችን ለጤናዬ ፕሮግራማችን እዚህ ላይ በቃል ቀጣይ ፕሮግራማችን እንደቀጠለ ነው የሚሆነው ከናቲ ጋር ተመልሰን እንገናኛለን መልካም ቆይታ ይሁንላችሁ።